ከኢትዮጵያ እኮ ነው የመጣሁት። ኢትዮጵያዊ እኮ ነኝ። እንዴ ምን አድርጊ ነው የምትሉኝ? ያው እያሉ ያሉት ጸጉሩን ተይው ነው። በቃ ጸጉሩን ተይውና አውሪ። እስቲ መጀመሪያ ስማኝ። እንዴ ምንድን ነው የምትለው? ወሬ አሁን በዚህ ሰዓት ምን ይሰራል? ወሬ አይደለም። ይኸውልሽ አናቴን ጭምድድ ይዞኛል። ቁርጭምጭሚቴን ጭምቅ አድርጎ ይዞኛል። ብረሰረሴሬን ሁሉ እየበላኝ አሁን በዚህ ሰዓት ምንም ነገር ብትነግሪኝ አይምሮ መቀበል የሚችለው ነገር የለም። በቃ አንዴ ብቻ ድም አድርጌ ልገላገልና በኋላ ትነግሪኛለሽ። ማይታመን ነገር ላሳያችሁ ነው። እኛ ሰፈር ጉም ነው። ተመልከቱት፣ ሙሉ ለሙሉ ጉም ሆኗል። ነው በጣም ነው ደስ የሚለው፣ ስለ እውነት ከምነግራችሁ በላይ። ተይ እባክሽ። ገብሬ ነው ገብርዬ። ገብሬ አንድ ገብሬ ብቻ የለ። እሺ ገብሬ ና አንካ ና የይ ሞዴሊስት ቆንጆን ቆንጆ ሴቶች ሞዴሊስት ነው የሚሆነው። ሞዴሊስት ታ ተነሷ ትሻለም። እኔ ብርዘገ ትሻላለች። እኔ ግን አላየኋትም። ተበም ነግረይ ነው። አውራ ዛታይ ነው። እሺ እሺ። ጥርስ አለ አሞቄ መሰለ። አይን አለ። አይን ማኮ ይኸው እንዲህ አርጋ ተተል። እንዲህ አንተ ልብ ፍስስት ነው። በቃ አለቀ። በፍቅር ወደቀ። እኔ የምልሽ ምን ነው ግን በዚህ እድሜሽ ህፃን ልጅ ካፕታም ነው የወለድሻት? ገንዘብ የማይሰራው ነገር። ወይኔ ሹገር ዳዲ ሳልት ዳዲ መሮሻል። እንዴት አስታውቂያለሽ? መሮሻል። ምን አማራረሽ እናትዬ? በተኛበት ልቡን ብለሽ ድፍት አድርጊውና እኛን ወጣቶችን አግቢ። ትንሽ አደናገረሽ አይደል እናቱ? ችግር የለውም። ድርጅታችን ወላጆችን እንዲያዝናና የቀጠረው ሰው ነው። ደግሞ ትናንትና ደግሞ ሰው ሲገፋተሩ ነበር። ለምንድን ነው ፊቶት ሰው ሲቆም አይወዱም እንዴ? ምን ፊት ለፊቶት ሰው ሲቆም አይወዱም ወይ? ትናንትና ሲገፋተሩ ነበር እርሶስ? ፊት ለፊት ሰው ሲቆም ፊት ለፊት ሲገፋተሩ ነበረ። ፊት ለፊት አትቁሙ እያሉ አትናገረኝ። ሰው ፊት ለፊቶት ሲቆም ትናንትና እጎኔ የተቀመጠውን ነው? አዎ። አረ በነገር ጭንቅላቴን ያዞረኛል። አጉርሱኝ ይላል። እኔ የምበላውን አጉርሱኝ ይላል። ደግሞ ለምን ዝም ይላሉ? ዝፈኑ፣ ተናገሩ፣ ዝፈኑ። ለምን ዝም ይላሉ? እዚች ጆሮ ላይ ተቀምጦ ጭንቅላቴ ያሉ ማን ነው እሱ? ጉራጌ ነው? ያንተ ጉራጌ ነው? እሱ ኢትዮጵያዊ ነው ማለት የጉራጌ ነው? ሁሉም ኢትዮ
ሀበሻ ቺኮች ቢላይ ወይ አምላኬ ምን ነው አንዱን እንኳን በትል ምን አነሰኝ ምን አረኩ አረተው ፈጣሪ አረተው ይቅርታ ሰላም ነሽ ቆንጆ ከኔ ነዛ ጀፊ